سلام تينا استلنج انقوانو ده آريوز فاغوس يوتيوب چانل بسلام متاچو لچانلاچن اديسيوناچو سبسكرايب لايك شير كوميت انداي لجي يوسف ابالالو ابراچون قويو يال تماره يسو قطر مبزات اداغي اغرات كم يغفطو اچو فتنوچ وست واننيو نو بجيجي تچنانقو يتمرت بيتو كفلوچ بقي يتمرت غبات على مامولات يستمارو شطرتنا يالوتم انداند استمارو شي ماستمر بقات مانس يتمرت ادغات يدتون غورتوتال يهن چغر لمقرف باونو ساعات በኢንተርኔት የታገዙ የቪዲዮና የደምጽ ትምህርት አስተጣጦች ኢለርኒንግ ተጀምሯል። ከዚህም በተጨማሪ በሰው ሰራሽ ክህሎት የተደገፉ የትምህርት አስተጣት ኢንተለጀንት ቱሪንግ ሲስተም በከባድ የማስተማር ስራ የተወጠሩ አስተማሪዎችን ማገዝ የሚችልና ለተማሪዎች እንደ አማራጭ ሆኖ መቅረብ የሚችል የትምህርት አስተጣት ዘዴ ሆኗል። ITS መሰረታዊ የሆነ የማስተማር ተግባር በመፈጸም ያስተማሪ ጥረት ባለባቸው ታዳጊ ሀገራት ያለውን የትምህርት ሂደት ከማሻሻሉን ባሻገር በርካሽ ዋጋ የሚሰጥ ውጤታማ የሆነ የረጅም ርቀት ትምህርት እንዲፈጠር ያደርጋል። ውቀትን በትምህርት አስተጣጥ ስርዓት ውስጥ ማስተላለፍ ብቻ በቂና ለውጥ ፈጣሪ ተወልደን የሚያፈራ አይደለም። ጥበብ በመማር ሂደት ውስጥ ከሰዎች ልምድና ሙከራ እንዲሁም ከተወሳሰበ የማህበራዊ ሴቶች የሚገኝ ነው። ስለዚህ የሰው አስተማሪ ከትምህርት አስተጣጥ ስርዓት ውስጥ ወጥቶ በማሽን አማካኝነት የመማሩ ሂደት አንዱ ከሌላው የሚቀስመውን ልምድ እንዳያጣው ሚዛናዊነት የተጠበቀ ቴክኖሎጂ አጠቃቀም መተግበር ይኖርበታል። ማሽኖች በጎደለ ገብተው የሚሞሉ አስተማሪዎችን የሚያግዙና ለተማሪዎች እንደ አማራጭ የሚቀርቡ እንጂ የመምህራንን ቦታ የሚወስዱ ፍጹም መሆን አይገባቸውም።